ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለዛሬው ቀን ደግሞ እጅግ አድርገን እናመሰግነዋለን። መቼስ ሁላችንም እንደምናቀው ይህ ያለፈው ሳምንትና አሁንም ያለንበት ቀን የጳግሜ ወርን በእግዚአብሔር ፊት በጾምና በጸሎት እየቀረብን ያለንበት ጊዜ እንደሆነ ሁላችንም እናውቃለን። አዲስን አመት ለመቀበል ከእግዚአብሔር ዘንድ ሁላችንም በተለያየ ነገር እየተዘጋጀን ነው። ቤቴም እናጸዳለን፣ ራሳችንንም እናጸዳለን፣ ከሰዎች ጋር ያለንን የተቃቃርንበት ነገር ያስተካከለን ያለን ሰዎች ልንኖር እንችላለን። ዛሬ በአገራችን ባለው አዲስ አመት ልዩ ዝግጅት ተዘጋጅተንላችሁ ቀርበናል። እግዚአብሔር ደግሞ በዛሬው ቀን በልባችን ውስጥ ያስቀመጠውን ለእናንተ እናካፍላችኋለን። አስቀድመን ግን የዛሬ ቃሉን ዘምር ዝግጅት አለን። ያም ደግሞ በሰቆቃው ኤርሚያስ ምዕራፍ 5 ቁጥር 21 ላይ ያለው ክፍል ይሆናል። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደቀድሞ አድስ ይላል። ዛሬ ሁላችንም ቤተሰብ፣ ጓደኛ፣ የተለያየ ቦታ ያለን በቤተ ክርስቲያን የምንገኝ በሙሉ እግዚአብሔር ዘመናችንን እንዲመልስ እንዲያድስልን ያኔ እንደነበረው አሁንም እንደዛ አይነት ዘመን እንዲኖርን እንድንመለስ የሚጋብዝ ክፍል ነው። ሁላችንም በእያለንበት ስፍራ ሆነን አብረን እየተመለስን ወደ እግዚአብሔር ሐሳብ በዚህ ሐሳብ ውስጥ ሆነን ይሄንን ክፍል ከኛ ጋር በዝማሬ ትካፈላላችሁ። ወገኖቻችን እስቲ በእያላችሁበት ሆናችሁ እግዚአብሔር የቀድሞውን ዘመን እንዲያድስልን በአንድነት ሆነን በልዩ የጸሎት መንፈስና ጉልበት ሆነን በእግዚአብሔር ፊት ባክ መልሰን እኛም እንመለሳለን ይላል። እግዚአብሔርን እንለምነዋለን። አቤቱ ወደ አንተ መልሰን ወደ አንተ መልሰን
በሰቆቃው ኤርሚያስ ምዕራፍ 5 ቁጥር 1 ላይ አቤቱ ወደ አንተ መልሰን እኛም እንመለሳለን ዘመናችንን እንደቀድሞ አድስ ይላል። ወዴት ነው የምንመለሰው? ካመለጥንበት ከሸሸንበት ከሮጥንበት እንደገና እንድንመለስ ይጋብዘናል። ስለዚህ ያመለጠ ህዝብ ነው መመለስ ያለበት። የሸሸነው ከየት መሄድ ወደ ሌለበት ስፍራ የሄደ ህዝብ መገኘት ወዳለበት ስፍራ መገኘት ስላለበት ይሄ ህዝብ መመለስ እንዳለበት ነው ኤርሚያስ የሚናገረው። ዛሬስ እኛ ህዝባችን ቤተክርስቲያን በእግዚአብሔር ስም የተጠራን የሸሸንበት ቦታ አለ፣ ያመለጥነው ቦታ አለ። ስለዚህ ወደ እግዚአብሔር ልንመለስ አሁን ጊዜው መሰለኝ። ይሄ የመጨረሻው የአመቱ መጨረሻ ሳምንት እንደሆነ ሁላችንም እናውቃለን። ስለዚህ መመለስ ያለብን ስፍራ አለ። ያመለጥነው ወዴት ነው? ከጸሎት ስፍራችን ሮጠን አምልጠናል፣ ከአምልኳችን ትተን ሄደናል። ስለዚህ እግዚአብሔር ከሚፈልገው መስመር ወጥተን ያመለጠን የሸሸን ህዝቦች ስለሆነን እግዚአብሔር እንድንመለስ ይፈልጋልና እንድንመለስ እንደቀድሞ ፊቱን እንደምንፈልግ እንደነበረው እንጸልይ እንደነበረው በቅንነት እንሰራ እናደርግ እንደነበረው እንደዚያ ዘመን እንዲሆንልን መመለስ ያስፈልገናል። እንድንመለስ የእግዚአብሔር መንፈስ ይረዳናል። ልባችን ብቻ ይፈልግ። የሚመለስን ህዝብ እግዚአብሔር ይመልሳል። ፈቃደኛ የሆነን ህዝብ እግዚአብሔር ይመልሳል። ስለዚህ ኤርሚያስም መልሰን አንተ ከመለስከን እኛ እንመለሳለን። ይሄ የሚመለስ ልብን ከሰጠህን ማለት ነው። ስለዚህ ስንቶቻችሁ ለመመለስ ፈቃደኛ ናችሁ? ልባችሁ በዚህ ነገር እሺ ባይ ነው? ስለዚህ ልባችንን እንፈትሸውና መመለስ ካለብን ነገር እንድንመለስ በአሁን ሰዓት ሁላችሁንም እጋብዛለሁ። ስንቶቻችሁ ናችሁ እግዚአብሔር ዘመናችንን እንዲያድስ የምትፈልጉ? እስቲ ለምኑት ጌታ። በእውነት እግዚአብሔር ያንን የቀደመውን ፍቅር ያንን የቀደመውን ኃይል እግዚአብሔር እንዲመልስልን በእግዚአብሔር ፊት እንጮሃለን። ሁላችን በእያላችሁበት እግዚአብሔርን ለምኑት። እንደዚህ ያላችሁ ነበረን ያኔ የተግባር ፍቅር ለሌለም ስንሰጥ ስንለግስ ስንቸር ደስ ይለው ነበር ልባችን ሲረዳ ብቻ የለም ብቻ ገረ
እግዚአብሔር ቃል ስለመመለስ ሆነ ስለመታደስ ብዙ ቦታ ይናገራል። እግዚአብሔር ቃል በዚህ በሰቆቃዊ ኤርሚያስ ላይ የሚናገረን ወደ አንተ መልሰን ነው የሚለው። ብዙዎቻችን ወደ ብዙ ነገር ተመልሰን እናውቃለን። እግዚአብሔር ቃል ውሻ ወደ ትፋቱ እንደሚመለስ ይላል። ሰዎች በወደቁበት ኃጢያት ንስሐ ገብተው ተመልሰው ወደዛው ኃጢያት ሊመለሱ ይችላሉ። ሰዎች ወደ ሳቱበት መንገድ ተመልሰው እዛው ሊገቡ ይችላሉ። በዚህ በአሜሪካን ሀገር ሆነ በአውሮፓ የምትኖሩ አንዳንድ ጊዜ በማታቁባቸው መንገዶች ሃይዌ ከከተማ ወደ ከተማ ወደ ሌላ ከተማ ስትሄዱ የሳታችሁበት መንገድ ላይ ትክክለኛው መንገድ እስክታቁ ድረስ መልሳችሁ መላልሳችሁ ያንኑ መንገድ ስትመላለሱበት ገጥማችሁ ሊሆን ይችላል። ይህን ሁሉ ዘመን በእግዚአብሔር ቤት ስንኖር ይህን ሁሉ ዘመን በህይወት ስንኖር መመለሻችን የት ሆኖብን ይሆን? ዛው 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 እየተመላለስን ይሆን? እግዚአብሔር ግን ዛሬ ወዳን ተመልሰን ይላልና ወደ እግዚአብሔርን መለስ። እግዚአብሔር ጋር የተመለሰ አይከስርም። እግዚአብሔር ጋር የተመለሰ ታድሶ ይሄዳል። ምኑ ይታደሳል? ህይወቱ ይታደሳል፣ ዘመኑ ይታደሳል፣ ልቡ ይታደሳል። ዘመናችንን እንደቀድሞ አድስ ሲል ምን ነበር ባለፈው ዘመን የነበረው? ኑሯችን ህይወታችን ምን ይመስል ነበር? ፈሪሃ እግዚአብሔር ነበረን። በዝማሬው ላይ ሲጠቀስን ሰማለን። የጸሎት ህይወት ነበረን። ፍቅር ነበረን። በመካከላችን ችግረኛ አልነበረም። ለሰዎች የሚራራ ልብ ነበረን። ዛሬ ግን ስግብግቦች ሆነናል። ውሸት ነው ይሄ? እውነት ነው። በእያንዳንዱ ሰው ህይወት ውስጥ የሚታይ በግልጽ የሚታይ ለኔ ብቻ በልቼ ልሙት የሚል ለኔ ብቻ ደልቶኝ ይመቸኝ የሚል ማንነት እግዚአብሔር ወደ ቀድሞ ዘመን ይመልሰን። ፖለቲካው ቢሆን ኢኮኖሚው ቢሆን በማህበረሰባችን ውስጥ የሚገኘው ነገር ቢኖር አመለካከቶች ቢሆን በእያንዳንዱ ነገር ውስጥ ገብተን ይሄን ቃል ብናየው በእውነት ሊታደስ የሚገባው ብዙ ነገር አለ።
እግዚአብሔር በእውነት ያድሰን። ይህንን አመት ሳንታደስ ከገባንበት ምን ጥቅም አለው? ነገር ግን እግዚአብሔር ዛሬ ሊያድሰን ይህን ቃል ኮልናል። ስለዚህ እስቲ በመጣለን በዚህ ቃል ላይ ሆነን በእግዚአብሔር ፊት እንጸልያለን። እግዚአብሔርን እንለምነዋለን ወደ እርሱ እንዲመልሰን እንደዚሁም ደግሞ ዘመናችንን እንዲያድስ አብረን ከብሩክታይት ጋር ሆነን እንጸልያለን። እግዚአብሔር አምላካችን ሆይ ይህ የአመቱ መጨረሻ አመት ወራት ነው። ስለዚህ በፊት ሁላችን ቀርበናል። እግዚአብሔር ሆይ በአሁን ሰዓት እንለምንህ ወደ አንተ እንድትመልሰን። እግዚአብሔር ምናልባት ልባችን ወደ ተለያየ ነገር ስለሄደብን ስለሸፈተብን ምኞቱን ስለተከተለ ካንተ መንገድ ርቀናል። እግዚአብሔር መገኘት የሌለበት ቦታ ተገኝተናል። አካሄዳችን የተበላሸ ሆኖብናል። ግን ልክ እንደሆነን እናስባለን። እግዚአብሔር ሆይ መልሰን። ምናልባት ብዙ ነገራችንን ያጠብን ያጠራን ነው። መኖሪያችንን ቤታችንን ቀለም እየቀባን ጓዳችንን ያጠራን ነው። ልባችን ህይወታችን ግን አልታደሰም። እግዚአብሔር ሆይ አዲስ ዘመን ፍለጋ እየተሯሯጥን ነው። እግዚአብሔር ሆይ መልሰን ወደ አንተ። ሁኔታዎች ቢመለሱ የኛ ልብ ካልተመለሰ ምንም ዋጋ የለንም። ስለዚህ እግዚአብሔር ሆይ ወደ አንተ መመለስ ይሻለናል። ልባችን ወደ አንተ ይመለስ። ፍላጎታችን ወደ አንተ ይመለስ። አቅጣጫችን ወደ አንተ ይመለስ። እርምጃችን ወደ አንተ ይመለስ። አመለካከታችን ወደ አንተ ይመለስ። መስመራችንን ወደ አንተ መልስልን ጌታ። የተሳሳተ መስመር ውስጥ እየሮጥን ነው። የተበላሸ ወይም አንተ ያልፈለከው መንገድ ውስጥ እየሮጥን ነው። እግዚአብሔር ሆይ ወደ አንተ መመለስ ይሻለናል። አሁን ወደ አንተ እንሮጣለን ጌታ ሆይ። ህዝባችንን ወክለን እኛ ቤተክርስቲያናችንን ወክለን በስም የተጠራውን ህዝብ ሁሉ ወክለን ወደ አንተ እንመለሳለን። እግዚአብሔር ሆይ መልሰን እንመለሳለን። ፈቃዳችን ይመለሳል። ልባችን ይመለሳል። አካሄዳችን ይመለሳል። እግዚአብሔር ሆይ በእውነት ስንፈትሸው ከአንተ መስመር ውጪ ስለሆንን መመለስ ይሻለናል ብለን ወደ አንተ እንመጣለን። ተቀበለን እግዚአብሔር ሆይ በክርስቶስ ኢየሱስ ስም። ይህ አመት ይህ ሳምንት ይህ ወር ይህ ቀናት ወደ እግዚአብሔር የምንመለስበትና ዘመናችን የሚታደስበት ጊዜ ያድርግልን። ከቀሪዎቹ የG&B ፕሮግራም ጋር አብራችሁን ቆዩ። ወዳንተ መልሰን እኛ እንመለሳለን። ወዳንተ መልሰን እኛ እንመለሳለን። ዘመናችንን እንደቀድሞ አድስ። ዘመናችንን እንደቀድሞ አድስ። ስለነበረን የቃሉን እንዘምር አገልግሎት እግዚአብሔርን እናመሰግናለን። ተስፋ እናደርጋለን ሁላችሁም በእያላችሁበት ሆናችሁ እግዚአብሔር ይህንን መጪውን አዲሱን አመት የቀድሞ ዘመናችንን እግዚአብሔር የሚያድስበት ወደ እርሱ ደግሞ ክብር የምንመለስበት እንዲሆን በዚህ ዝማሬ ውስጥ ልባችሁ እንደቃተ ተስፋ እናደርጋለን። ይህ እንግዲህ አመቱን ሙሉ የምንዘምረው አመቱን ሙሉ ጌታን የምንጠይቀው ነገር ሊሆን ይገባል። በርግጥ ይህ ያለንበት ሳምንት የጳጉሜ ወር በመሆኑና በብዙ የሃይማኖት ተቋማት የጾምና የጸሎት ጊዜ ይካሄዳሉ። የጳጉሜን ወር ጨምሮ በሌሎችም ጊዜያት በመናካሄዳቸው ጾም ጸሎቶቻችን ውስጥ በርግጥ እንደው የምናደርጋቸው ጾም ጸሎቶች በእግዚአብሔር ቃል ይታ ምንድናቸው ቢፈተሹስ በእግዚአብሔር ቃል ይታ የሚለውን ሐሳብ ይዘን ነው ዛሬ ወደ እናንተ የቀረብነው። እኛም በአገር ቤት በነበርንበት ጊዜ ታስታውሻለሽ የጳጉሜ ወር ላይ በጣም አገልግሎት ይበዛብናል። ብዙ የንስሐ መዝሙሮች ይዘመራሉ። ብዙ ራስን የሚመረምሩ ዝማሬዎች ይዘመራሉ። እና በየቦታው ያለው የንስሐ ጊዜ የእርስ በርስ እርቅ ጊዜ ደስ የሚያሰኝ ነው። እና ይሄ አካሄድ አሁንም እንደቀጠለ ተስፋ እናደርጋለን። ብዙ ኮንፈረንሶች እንዳሉ በተለያዩ ድህረ ገጾች ላይ እናያለን። እንግዲህ እግዚአብሔር ይህንን የታደሰው አመት እንዲያደርግልን ነው። ዛሬ ለመነሻነት ይህንን በእግዚአብሔር ቃል ጾምና ጸሎቶቻችን ሲፈተሹ በሚለው ሐሳብ ላይ
ትንቢተ ኢሳይያስ ምዕራፍ 58 ሙሉ ምዕራፍ ነው አይደለ? ምን መለከተው? አስቀድሜ አነባውና ከዛ በእያንዳንዱ ቁጥር ላይ እንነጋገራለን። የማነባው የመደበኛውን አዲሱን ትርጉም ነው መጠቀምበት። ስለዚህ እንደ እግዚአብሔር ቃል ያለውን ሐሳብ እንወያያለን። በጌታ በኢየሱስ ስም አነባዋለሁ። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ እንደዚህ ይላል። በኃይል ጩህ፣ ምንም አታስቀር። ድምጽህ እንደ መለከት አሰማ። ለሕዝቤ አመጻቸውን፣ ለያዕቆብ ቤት ኃጢአታቸውን ተናገር። እለት በእለት ይፈልጉኛል፣ መንገዴን ለማወቅ የሚጓጉም ይመስላሉ። ትክክለኛውን ነገር እንደሚያደርግ የአምላኩን ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትህ ይለምኑኛል። እግዚአብሔር ወደ እነርሱ እንዲቀርብ የሚወዱም ይመስላሉ። አንተ ካልተቀበልከው ስለምን ብለን ጾምን? አንተ ከጉዳይ ካልቆጠርከው ስለምን ራሳችንን አዋረድን? ይላሉ። ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁን ትበዘብዛላችሁ። ጾማችሁ በጥልና በክርክር በግፍ ጡጫና በመደባደብ ይፈጸማል። ከእንግዲህ ዛሬ እንደምትጾሙት ጾማችሁ ድምጻችሁ ወደ ላይ እንዲሰማም ተስፋ አታድርጉ። እኔ መረጥኩት ጾም እንዲህ አይነቱ ነውን? ሰውስ ራሱን የሚያዋርደው በእንዲህ ያለው ቀን ብቻ ነውን? እንደ ድንገል ራስን ዝቅ ማድረግ ነውን? ወይስ ማቅ ለብሶ በአመድ ላይ መንከባለል ነውን? ታዲያ ጾም ብለህ የምትጠራው ይህን ነውን? እግዚአብሔር የሚቀበለው እንዲህ ያለውን ቀን ነውን? እንግዲህ እኔ መረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰባብሩ አይደለምን? ምግብህን ለተራበ እንድታካፍለው፣ ተንከራታችሁን ድሃ ወደ ቤትህ እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የሥጋ ዘመድህን ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃንህ እንደ ንጋት ጮራ ይፈነጥቃል፣ ፈውስህ ፈጥኖ ይደርሳል፣ ጽድቅህ ቀድሞህ ይሄዳል። የእግዚአብሔር ክብር ደጀን ይሆንልሃል። የዚያን ጊዜ ትጣራለህ፣ እግዚአብሔር ይመልስልሃል። ለእርዳታ ትጮሃለህ፣ እርሱም አለው ይልሃል። የጭቆና ቀንበር፣ የክፋትን ንግግር፣ ጣት መቀሰርን ከአንተ ብታርቅ፣ ለተራበውን ብትራራለት፣ የተገፉትን እንዲጠጉ ብታደርግ፣ ብርሃንህ በጨለማ ያበራል፣ ሌሊትህም እንደ ቀትር ፀሐይ ይሆናል። እግዚአብሔር ሁል ጊዜ ይመራሃል። ፀሐይ ባቃጠለው ምድር ፍላጎትህን ያሟላል፣ አጥንትህን ያበረታል። በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናለህ። ወገኖችህ የቀደሙ ፍርስራሾች መልሰው ይሰራሉ፣ የጥንቱንም መሰረት ያቆማሉ። አንተም የተናዱ ቅጥሮችን አዳሽ፣ ባላውራ መንገድ ከተሞችን ጠጋኝ ትባላለህ። እግሮችህ ሰንበትን እንዳይሽሩ ብታሳርፍ፣ በተቀደሰው ቀን የልብህን ባታደርግ፣ ሰንበትን ደስታ የእግዚአብሔርን ቅዱስ ቀን የተከበረ ብለህ ብትጠራው፣ በገዛ መንገድህ ከመሄድ እንደ ፈቃድህ ከማድረግና ከከንቱ ንግግር ብትቆጠብ፣ በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድርም ከፍታዎች ላይ እንድትጋልብ የአባትህን የያዕቆብ ርስት ጠግበህ እንድትበላ አደርግሃለሁ። የእግዚአብሔር አፍ ይህንን ተናግሯልና ይላል። በጣም የሚያስደንቅ ግልጽ የሆነ የእግዚአብሔር ቃል ነው። ቁጥር አንድ ሲጀምር በኃይል ጩህ፣ ምንም አታስቀር ይላል። ጩኸት የሚገርምሽ ነገር በመጽሐፍ ቅዱሳችን በጣም ትልቅ ስፍራ ያለው ነው። በጩኸት ብዙ ነገሮች ሆነዋል። በጩኸት አለቶች ተሰንጥቀዋል። በእግዚአብሔር ሕዝብ ጩኸት እግዚአብሔር መልስን ሰጥቷል። ጩኸት በጣም የሚያስገርም ነገር ነው። በእርግጠኝነት የጩኸትን ትርጓሜውን ወይም ደግሞ የጩኸትን ምንነት ለማየት ስንፈልግ መጣራት፣ ማልቀስ፣ ከነዚህም በላይ ደግሞ በተለየ ሁኔታ የሚጮህለት አካል እስኪሰማ ድረስ የተፈለገው መልእክት ማስተላለፍ ማለት ነው። የሰውን ልብ የሚማርክ ጩኸት እስኪሰማ ድረስ ነው። ስለዚህ ሁላችን ብዙዎቻችን የምናውቀው ኤርምያስ 33 ቁጥር 3 ላይ ወደ እኔ ጩህ እኔም
أملس الله الله يهكال بتككل إغزيابير اسكي ملس اللي اندرس مجوه اسكي سما اندرس بلو مجوه جوهت زنبلو عينة هذا اللهم مجس يونا نقرسي عماني من جوه جوهتنا كبار نقرسي وغان ويم كبار نقرسي متعبري من جوه جوه يلي عيال بس زي كفلي عالو جوهت حات قاتها جوهن متل على فات جوهن اندي عوكو يمينا نجد إغزيابير بزيه كفل مكنيات سن الملكات إغزيابير لمن دنو يهز حات قاتها جوهن متل على فات جوهن اندي عوكو جوهن ميلان الناس اللي نشوفه من نشلبت من قدر الله ويسندل إخيار هنا ني ميديا قال قلوت ستونال بزيبة ميديا قال قلوت إخيار لنيا تناقرنن وده حزب نشوفه لنا مالتنا سلزي سكيسة مدرس نشوفه لنا حتى أتجمع مثلاً فاتجمع نجاري لال بس جست ينيانم دكام ينيانم حتى أتجاين نمنشوه ميجر ماشو يا كارون زمر بمن زمر بات إخيار وستان إخزي بنيا هو تسترسون ناين برادلهم زمان أتچنن إخيار وريثنا ميملسان إني أراس أتچنن يالن بق أروستند مناي بس زهم زاريب من الملكاتو يا صوم كفلوست إخيار يمين نجار النجار راس أتچنن ميجمر مرن نمن النجارو سلزي جري إخيار شو بلونال يهنن الملكت الناس تلال فلان من دون إخيار اللي جهل التي فلقو نجار أهون ستان بوق طرول التلاين دتناجركو ألات بلات يفلقونيال يفلقوتني علىو كن من قرون يمياوكو يمسلو كن دمو إخيار يال وددو عفل على جنو هزبو يفلقو علىو هزبو بتككل يفلقوني علىو كن لبو ونات إخيار نيم يفلقنا وي سيتاي بتكبرو يفلق على هزبنو سلازي توهنا إيه ما نتاتشو نجر يجوك نجاراتو نديسا موادر نجاراتو بميسا موتو انكواتا نجاراتو مانجادي لماوك اميغو غونو ميمسلوت تندمو مانجاراتو تكرالم تكرنيان نجر ندمادر جيونو اهون انيغا سيكارو لغاتو اهون يكارم نالو بزي بقاك ميولا تكرنيات اومس او تاشن تكرنو زابر نديسا مان هجراتن مفتين تاغني مادر جسروتنو بيت سباتشن كشجرون دي لكك يمير جسروس نوتك كنو كندمو انيا لباتشن سي فتش بغزابر زند يونا تكزابر يفلجنو سنن دمياوك صونن الاتلت من فلجو سنو ييرس مان نتاشن سنو سي فتش مانو نا لماوك اميغوغو يمسلالو يمسلالو كونميلو ايدلو كن ممسلال سلزي تككلنياو نجر ان دميادر جسو يونو ያምላኩን ትዛዝ እንዳልተው ህዝብ ሁሉ ነው አቀራረባቸው በቃ ትክክል ዋው እግዚአብሔር መጣላቸው የሚያሰኝ ነው ለምን እንደው እንደዚህ አይነት አፈላለገ እየፈለገ ያለው ያምላኩን ትዛዝ እንዳልተው ህዝብ ትዛዙን የሚያደርግ ነው የሚመስለው በቃ እግዚአብሔር ትዛዙን የሚያደርግ የሚፈጽመውን ህዝብ ካገኘ እንዴት አይመጣም ወደ ህዝቡ እንዴት መልስ አይሰጥም መልሰን እየተባለ እግዚአብሔር እንዴት አይመልስም كن الاتف اللات يفلقو نيال منقرين لماوك امي يفلقو يمسلالو تككر نيالنقر ندمي عدرق سونو عقرار رباتشو يام لاكون تزاز اندالتاوا هزبنو يمي ماتوت كن تقابي فتح يلمنالو اكزيابر ودن نرسون دي كربي يمي ودوم يمسلالو كن ايهولو عقرار رباتشو يممسل نونجي وست اوي ما نتاتشو كن ايها يدلم اني سفتشو هي سلالوانا نقر اللي نينا تو هبدن باسرداللني ياله يتناغرن يالو منالبات اهو بزي بباغميور انديت يهونن نو اغزابيرن منفلقو لباچن يونت يمسله ياسمسله نو ويس اغزابير سيفتشو ماننتاچن يما اسافر نو ايهنن نو انغدي مفتش يالبن اهو دالشو قطر 2 لاي يمسلالو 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 نو منغدين لماوق يميغواغو يمسلالو ትክክለኛ ነገር እንደሚያደርግ ሰው ይመስላሉ ያምላኩን ትዛዝ እንዳልተው ሰው ይመስላሉ ወደ እግዚአብሔር እንዲቀርቡ የሚወዱ ይመስላሉ ግን አይደሉም አይደሉም በጾማቸው ጊዜ እንደዛ ነው የሚመስሉት ግን አይደሉም ነው ኢየሱስ እግዚአብሔር እየተናገረን ያለው እዚህ ላይ የገረመኝ ነገር አሁን ሁላችንም በየአገራችን እየጮህን ያለነው ፍትህ ነው ስለ ፍትህ እንጮሃለን እግዚአብሔር ግን እናንተ ጋር የጎደለ ፍትህ ያለ እናንተ ደግሞ ለምንድነው እግዚአብሔር ተገቢውን ፍትህ የማያደርገው ብላችሁ ትጮሃላችሁ ይላል በይበልጥ
እግዚአብሔር የለም ብለው የሚከዱ ሰዎች እግዚአብሔር ቢኖር ኖሮ እንዴት ይሄ ሁሉ ሰው በረሃብ ያልቃል? ይሄ ሁሉ ጦርነት ምንም የማያውቁ ኢኖሰንት የሆኑ ሰዎች እንዴት ያልቃሉ? እግዚአብሔር ቢኖር ኖሮ እግዚአብሔር ስለሌለ ነው ብለው ይክዳሉ ሰዎች። ነገር ግን እግዚአብሔር ይላል ተገቢው ፍትህ ምትለምኑት ያምላኩን ህዝብ ያምላኩን ተዛዝ እንዳልተወ ሰው ሆናችሁ ለካ ያምላኩን ተዛዝ ያልተወ ነው ይሄን መብት ያለው። የእግዚአብሔርን ተዛዝ ያልተወ እንደ ቃሉ የሚራመድ ሰው ፍትህን መጠየቅ ይችላል ማለት ነው። ስለዚህ ጩኸታችን ከንቱ ነው። እንደውም ቀጥሎ ቁጥር 3 ላይ ምን ይላል? አንተ ካልተቀበልከው ስለምን ብለን ጾመን? ልክ ጾማቸው እንደ ተቸገሩበት አይነት ነገር አድርገው ነው የሚናገሩት። አንተ ከጉዳይ ካልቆጠርከው ስለምን ራሳችንን አዋረድን ይላሉ። ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁን ትበዘብዛላችሁ። እቺን ቃል ወደ መድህር እናወርዳት፣ ወደ ራሳችን ህይወት እናወርዳት። እስቲ ምንድነው ልክ በእግዚአብሔር ፊት ራሳችንን ማዋረዳችን ለከንቱ ሆኖ እንድንቆጥር ያደረገን? ምክንያቱም በጾማችን ጊዜ ምን ያደረግን ነው? የልባችንን ያደረግን ነው። በእነዚህ ባለንፍ በመናሳልፋቸው የጾምና የጸሎት ጊዜያት ውስጥ የልባችንን ያደረግን የእግዚአብሔርን የልብ ሐሳብ ሳይሆን የልባችንን ያደረግን። ነገር ግን በእግዚአብሔር ፊት የምናዋረደው የልብ ማዋረድ ምንም ጥቅም የለውም ነው የሚለን። ይሄ በጣም ግልጽ የሆነ መልእክት ነው። ስለዚህ ራሳቸው ሲቆጩ እና ያለን ወቃሾች ናቸው እንጂ ራሳቸውን ተመልካቾች አልነበሩ። ምክንያቱም ምን ይላሉ? እግዚአብሔር የታለ? ይሄ ሁሉ ጾመን ይሄ ሁሉ ራሳችንን አዋረድ ግን የታለ ይላሉ። እንደ ልባችሁ ያረጋችሁ ነው። ስለዚህ መተላለፋቸውን ነገር ኃጢአታቸውን ተናገር ይያለ የሚናገረው ለዚህ ነው። ሌላም የሚጨምረው ነገር አለ ቁጥር 4 ላይ እስቲዩ። አዎ በጾማችሁ ቀን ጥልና ክርክር ግፍ አለ፣ ጡጫ አለ፣ መደባደብም አለ። እና እንደዚህ አይነት ማንነት ውስጣችሁ ያለ ለጾም ግን እየቀረባችሁ ነው። ድሆችን እየገፋችሁ እያስጨነቃችሁ እየበዘበዛችሁ ለጾም እየቀረባችሁ ነው። ልባችሁ ሩህሩህ አይደለም፣ ጨካኝ ነው፣ ክፉ ነው። ጠብ ይወዳል፣ ጥል ይወዳል፣ መደባደብ። አንዳንዱ በምላስ ይደባደባል፣ አንዳንዱ በአንዱ አንዱን በመበቀል ይደባደባል፣ ዘር በመበቀል ይደባደባል፣ ጎሳ በመበቀል ይደባደባል። እና የተለያየ ነገር ይፈጸማል። ስለዚህ እንደዚህ አይነት ጾም ነው ወይ የጾማችሁ? በኔ ፊት እንድመልስላችሁ የምትፈልጉት ነው። ድምጻችሁ ወደ ላይ እንደሚሰማ እንደምሰማላችሁ ተስፋ ታደርጋላችሁ። እኔ እኮ እንደዚህ አይነት ማንነትን አልሰማም፣ ዞር ብዬም አላየውም ነው የሚለው። እግዚአብሔር ጻድቅ ነው፣ እግዚአብሔር ቅዱስ ነው። እግዚአብሔር ከኃጢአታችን ጋር አይተባበርም፣ እግዚአብሔር ከግፈኛ ጋር አይተባበርም። ስንት ግፍ ነው ያለው አሁን በአሁን ጊዜ? ምን አይነት ግፍ አለ በምድራችን? ምን አይነት ግፍ አለ በህዝባችን መካከል? ስንት ግፍ አለ በወገኖች መካከል፣ በእርስ በርስ መካከል? እንደዚህ አይነት ማንነት ልባችሁ ውስጥ ኖሮ ልክ እንደሚሰማላችሁ የጾም ጊዜ ሲደርስ ግን የጳጉሜ ጾም ይባልና ይጾማል። ሁሉ ሰው ይጾማል በእምነቱ። እኔ እንደምሰማችሁ ተስፋ አታድርጉ፣ ዞር ብያ ላያችሁም ነው የሚለው። ስለዚህ ጾም ማለት ራሱ በራሱ ትርጉሙ ይጣራ። እውነት ነው። በጾማችሁ ጊዜ በጥልና በክርክር በግፍና በጡጫ ሁሉ የሚለው በመደባደብ ይፈጸማል። ምን አይነት ጾም ነው? እና የእውነት ይህን ነገር አሁንም ወደ መሬት ብናወርደው ወደ ራሳችን ህይወት፣ ወደ የግል ህይወታችን፣ ወደ ቤተሰብ፣ ወደ ንግድ ቦታችን፣ ወደ መስሪያ ቤታችን ይዘነው ብንሄድ በጾማችን ጊዜ ጥል ላይ እንሆን ይሆን? በጾማችን ጊዜ ክርክር ላይ እንሆን ይሆን? ጡጫ ላይ፣ ድብድብ ላይ እንሆን ይሆን? እንዲህ ከሆነ የምትጾሙት እኔ ጾማችሁን አልሰማው ነው የሚለው እግዚአብሔር የሚለው። ይሄ እንዲህ ግልጥ የሆነ በአማርኛችንም ይሁን እንግሊዘኛውም በእንግሊዘኛው ኦሮምኛውም በኦሮምኛው ቢጻፍለት እንዲህ ያነበብን ግን በጾማችን ጊዜ አሁንም በጥል ያለን ሰዎች እንዴት ነው ራሳችን የምናየው ነው። ስለዚህ ውድ ተመልካቾቻችን እግዚአብሔር ይህንን ቃል ወደ እኛ ሲያመጣው እኛ ያልነው በጾማችን ጊዜ እውነት የምንጣለው አለ፣ የምንከራከረው አለ፣ በግፍና በጡጫ መደባደብ የሚፈጸም ነገር አለ። እግዚአብሔር ይህን ነገር ከኛ ውስጥ እንድናስወግድ ይፈልጋል። ያ ብቻ አይደለም፣ ቁጥር 5 ላይ ምን ብሎ ይናገራል ስንመለከተው በዚሁ ክፍል ውስጥ በኢሳይያስ 58 ማለት ነው። እኔ የመረጥኩት ጾም እንዲህ አይነቱን ጾም ነው።
ሰው ራሱን የሚያዋርደውስ በእንዲህ ያለው ቀን ብቻ ነውን ብሎ ነው የሚናገረው እና እኔ መረጥኩት ይሄ ጾም ነው ወይ በዚህ ቀን ብቻ ነው የሚጾመው በቃ በጳጉሜ ላይ ብቻ ነው የገና ጾም ብቻ ነው የሚጾመው የሁዳዴና የፍልሰታ ጾም ብቻ ነው በቃ በዚህ ጊዜ ብቻ ነው የሚጾመው ሰው ራሱን የሚያዋርደው የዚህ ጊዜ ብቻ ነው ሌላ ጊዜ ደግሞ እንደፈለገ የሚያደርግበት ነው እግዚአብሔር ነው ይሄንን የሚጠይቀው እግዚአብሔር የመረጠው ጾም ምን አይነት ነው ጥቂት ጥቅሶችን ብናይ ደስ ይለኛል ማቴዎስ ምዕራፍ 6 ከቁጥር 16 እስከ 18 ምን ይላል ስትጾሙ እንደ ግብዞች አትጠውልጉ እነርሱ መጾማቸው እንዲታወቅላቸው ሆን ብለው በፊታቸው ላይ የሐዘን ምልክት ያሳያሉና እውነት እላችኋለሁ እንዲህም ያደርጉ ዋጋቸውን በሙሉ ተቀብለዋል አንተ ግን በምትጾምበት ጊዜ ፊትህን ታጠብ ራስህን ተቀባ በዚህም መጾምህ በስውር ያለው አባትህ ብቻ የሚያቀው ከሰዎች ግን የተሰወረ ይሆናል በስውር የተደረገውን የሚያይ አባትህም ዋጋህን ይከፍልሃል ብሎ ይናገራል እስከ ቁጥር 17 ነው ያነበብኩት የሚገርምሽ ነገር ቅድም ስንጀምር ይሄንን ክፍል ይመስላሉ እንዲመስላሉ አይደለ ደካ መምሰላቸው እንዲታወቅላቸው ይጦላልጋሉ ዛሬ ጾም ላይ ነው አሁንኛም አገር ቤት ሆነን ነበር ዛሬ ፋስት ላይ ናት ይባላል በቃ ዛሬ እንትና በቃ እንዲታወቅ ሆን ብለው የሚልቃላል እዚህ አንዳንዶች አይ ዛሬ ምግብ ሲቀርብላቸው ነው ያ ፕሮግራም ላይ ነው ማለታቸው አይደለም ግን ሆን ብለው እንዲታወቅላቸው ጾሙ ለመባል እግዚአብሔር በዚህ በዚህ ቀን ብቻ ነው ራስ የሚያው የምታዋረዱት ብሎ የሚጠይቀን ለዚህ ነው ያሰበው።